ክቡር ጠቅላይ ሚኒስትር አቶ መለስ ሞተዋል እንዴ? ሞተዋል ወይ? መስክሩልኝ፣ በእጃችሁ መስክሩልኝ። ነው ይቅርታ፣ ለእኔ አይደለም ያጨበጨባችሁት፣ ለእውነትና ለኢትዮጵያ ነው ያጨበጨባችሁት። ቀደም ሲልም አልታየም፣ ወደፊትም እስከ ወዲያኛው አይታየም። ቅድስት ሀገራችን ኢትዮጵያ ዘር፣ ጾታ፣ ሃይማኖት ሳይለይ ያ የጠፋው ማንነቷ፣ ለዘመናት ጠፍቶ የነበረው ማንነቷ በክቡር አባታችን ጀግናው አልሸባብን የሰበረ በቅድስት ሀገራችን ኢትዮጵያ ላይ ጅሃድ ያወጀ አልሸባብን ድል የመጣ የአቶ መለስ ህዝብ ትናንትና ታይቷል፣ መስክሯል። ነገር ግን እኔ የሚያሳዝነኝ ጀግና ምን ማለት ነው? ጀግና ምን ማለት ነው? ጀግና ማለት ሩቅ አትሂዱ፣ ባጭሩ አቶ መለስ ነው በሉ። ጠቅላይ ሚኒስትር አቶ መለስ ዜናዊ እኮ ስንት ቢሞክተር ሲያገላብጡ የነበሩ ጀግና እኮ ናቸው። ፎቶኮፒ የሚሆነው ምንድን ነው? ጽሁፍ ነው አይደለ? አቶ መለስ ግን ብዙ ፎቶኮፒ ሆነዋል። በነገራችን የራሳቸው ፎቶኮፒ ሆነዋል። የሰው ፎቶኮፒ ለመጀመሪያ ጊዜ ሚሊዮኖችን ብዙዎችን አፍርተዋል፣ አንጸዋል። አቶ መለስ ዜናዊ የሚያውቃቸው ነው ሊናገር የሚችለው። ለጥያቄ ልሄድ። እዚሁ የህወሓት ታሪክ ሰፊ ነው፣ ያለፋችሁበትም ረዥም ጊዜ ነው። ሰውም ደግሞ ማወቅ የሚፈልጋቸው ነገሮች እንዳሉ ይሰማኛል። እርስዎ ደጋግሞ ጽሁፎ ላይም በተለያየም ቦታ ሲያነሱ የማያስታውሰው ነገር አንድ መጽሐፍ አገር ቤት ታትሞ ነበር እና የአቶ መለስን የህይወት ታሪክ የተመለከተ ነው። እሳቸውም ከዚህ ቀደም በሌላ መጽሔት ላይ እንደዚሁ ኢንተርቪው ሲሰጡ አስታውሳለሁ። በጦር ሜዳ ላይ ስለ መቁሰላቸው ሲናገሩ እርስዎ ደግሞ አቶ መለስ ጦር ሜዳ ላይ አልቆሰለም የሚል መከራከሪያ ያቀርቡ ነበር እና ጦር ሜዳ ነበሩ። እሱ ላይ ጥያቄ ያለሁት ወይ እንግዲህ በሙሉ ትግራይ ጦር ሜዳ ነበረ፣ በሙሉ ታጋይም ጦርነት ውስጥ ይገባል አስፈላጊ ሲሆን። በተለይ የደርግ ዘመቻዎች ሲመጡ በክፍል የተመደበም በሕክምና የተመደበም ሌላ እንትን የተመደበም ዘመቻ ከሆነ ሁሉም ወደ ጦርነት የሚገባበት ሁኔታ ነበረ። ስለዚህ በዚህ መልክ አንዳንድ ኦፐሬሽኖች ሲፈጸሙ የግድ ክፍል ውስጥ ያሉት ታጋዮችም ይመጡ ነበር እና በዚህ አጋጣሚ አቶ መለስም ከክፍሉ እንዲመጣ ተደርጎ ነበር። ወደ አትሊስት የማስታውሰው ሁለት እንትኖች አድዋም አድዋ ላይ አንድ ኦፐሬሽን፣ ሁለተኛው ደግሞ አዲዳዕሮ የሚባል ሽሬ አካባቢ ሌላ ኦፐሬሽን እንዲገባ ተደርጎ ነበረ። በሁለቱም መጥፎ ውጤት ነው ያሳየው። ማለት ከሚገባው ማስተባበር ካለበት ወይም ከሚገባው የቀጠና ሸሽቶ ሄደዋል። ምን ነበር ኃላፊነታቸው? በአድዋ የአንድ የፖሊስ ጣቢያው ቀጠና አስተባባሪ እንዲሆን ጥቃት እንግዲህ ብዙ ቀጠናዎች። እርሶ የሰራዊቱ አዛዥ ነዎት ያኔ? አዎ ነኝ ነበሩ። በዛ ቀጠና አፈገፈገ ማለት ነው፣ ለብቻው መሪ ሆኖ በአድዋ። በዛኛው ደግሞ እንደ ተራ አባል ነበር የገባው። ከዛም አፈግፍጓል ለብቻው መሪውን ሳያስፈቅድ። ሲያፈገፍጉ ነው የተመቱት። መቼ ተመታ? አልቆሰሉም? አልቆሰለም። ታዲያ ከየት የመጣ ታሪክ ነው? ራሱ የፈጠረው ነዋ። እንግዲህ ከጦር ሜዳ ከተመታ እኮ አንድ ሰው የተመታበት እኮ ይታያል። እንዴት ነው ይሄ አማርኛ? ከተመታ እኮ የተመታበት ምልክት ይተዋል። ደግሞ ጥይት በጥይት ከተመታ በብትርም አይደለም እኮ በጥይት ከተመታ ኃይለኛ ምልክት ይተዋል፣ ጠባሳ ይተዋል። የት አለ ጠባሳው? የት አለ እንትኑ? እሺ ከጦር ሜዳ ታዲያ በመሸሻቸው ከጦር ሜዳ መሸሽ ይቻል ነበር? ምንም ወንጀል አይደለም እናንተ ጋር
ወንጀል ነው ያስቀጣል ተቀጣ ምን ተቀጣው ወታደራዊ ቅጣት